አለፈው ይባላል። አሁን የምንገኘው በትግራይ ክልል በራያ ለማጣ ወረዳ በቀበሌ ጥሙጋ እንገኛለን። አሁን የምወስዳችሁ በከብቶች ማድለብና በምግብ አዘገጃጀት ጥሩ ተሞክሮ ወዳለው አቶ ኢያሱ ካሳው ወስዳቸዋለሁ። ዝበት እንደምን ዋላችሁ? አይርጋ እንደምን ነህ? እንዴት ነህ? ደህና ነህ? ደህና ነው። እንደምን ነህ? ሰላም ነው። እንዴት ነህ? ደህና ነህ? ሰላም ነው። ደህና ነህ? አቶ ካሳው ዛሬ ወደ አንተ የመጣ ነው በተለይ በከብት አመጋገብ አደጋ ላይ ያለህ ምርት ተሞክሮ ሌሎች ማስተላለፍ ነው። ፈቃደኛ ነህ? እሺ፣ ያልከውን ተሞክሮ ምርት ተሞክሮ ያልከውን ፈቃደኛ ነኝ፣ ያሳያቸዋለሁ። እሺ፣ ፈቃደኛ ስለሆንክ በጣም አመሰግናለሁ። እንግዳውስ ፈቃደኛ ከሆንክ እስቲ ከብቶች እንዴት እንደሚደልቡና እንዴት እንደማመጋገባቸውን በዝርዝር ብትገልጽልኝ። ይሄ የምታዩት ፍሩሽካ ይባላል። የፋብሪካ ተረፈ ምርት ነው። የዱቄት ፋብሪካ ተረፈ ምርት ነው። ጠቀሜታውም ኃይል ሰጪ ምግብ ነው። ይሄ አልፋ አልፋ ይባላል። በግብርና አግኝቼ ዘርቼው ነው ይሄን የምጠቀምበት። ይሄ ደግሞ ምግብነቱ ለኃይል ሰጪ ነው። እንደምታውቁት አሁን አገዳ መልምለው ይሄን እየመለመሉ ይሄን በልተው ይሄኛው ተርፎ ነው የሚቀረው፣ ወደ አድቆ ነው የሚቀረው። ስለዚህ አሁን ከዚህ ወደዚህ በመከትከቻ በሞተር ነገር ከትከተ እንደዚህ አድርገህ መቀለብ ይቻላል። ዝሆን የሳር ይባላል። የሚገኘውም ከአካባቢ ከእርሻዬ ነው የማመርተው። ይሄን ይህም ኃይል ሰጭ ነው። በኃይል ሰጭነቱ ነው ማስመግባቸው። አሁን የጤፍ ተረፈ ምርት ነው። ገለባ ነው የሚባለው፣ ግን ያለው የኃይል ሰጭነት መጠን በጣም አነስተኛ የኃይል ሰጭነት ነው ያለው። እሺ፣ ጥሩ። ምናልባት ባለፈው እንደነገርከኝ የምግብ ይዘቱ በጣም ዝቅተኛ ነው። ስለዚህ ይህን የምግብ ይዘት ዝቅተኛ የሆነው የምግብ ይዘት የምግብ ይዘቱን ማሻሻል እንደሚቻል ነግረኸኝ ነበርና እስኪ እንዴት መሻሻል እንዳለበት እንዴት አድርገህ መስራት እንዳለብህ ብትገልጽልኝ። አነስተኛ የኃይል ሰጪ መጠን ስላለው በዩሪያ ማድረግ ይቻላል። በዩሪያ መጠኑን የኃይል የሚሰጠውን ከፍ ማድረግ ይቻላል ማለት ነው። ስለዚህ ይህን አሁን ይቻውን ግማሽ ኪሎ ናት ለ10 ኪሎ ገለባ ነው የምትሆነው። ይህ 4 ሊትር ውሃ ያስፈልጋል። 4 ሊትር ውሃ ይሄን አሁን እንደዚህ አድርገህ በደንብ ትበጠብጥና እዚህ ይሆናል። ግን ለምሳሌ አሁን 100 ኪሎ ገለባ ትሰራ ከፈለክ ግን 40 ሊትር ውሃ፣ 5 ኪሎ ዩሪያ፣ ይሄን አቀላቀል መስረት ይቻላል። እኔ ግን አሁን የምጠቀመው በ10 ኪሎ ገለባ በግማሽ ኪሎ ዩሪያ በአራት ሊትር ውሃ እያደረኩኝ 10 ኪሎ በከሽከሽ በኬሻ ወይም ማድረግ ይቻላል ማለት ነው። ይሄን አሁን ያው እንደዚህ አድርገህ ገለባውን በደንብ በኩል ውሃው ጋራ ተመጣጣኝ መሆን አለበት። እንደዚህ አድርገህ ይሄን በደንብ ትለውሳለህ። በደንብ ታሻለህ። ይሄን በደንብ ታሻለህ። ምክንያቱም ይሄ ዩሪያው
አንድ ቦታ ላይ ካረፈ ከተከማቸ ለሚመገበው ከብት አደጋ እንዳያደርስበት በደንብ መታሸት አለበት። ለሁሉ አንድ አይነት መዳረስ ነው ያለበት። ስለዚህ እንደዚህ ካደረግን በኋላ አየር ከማይገባበት ከሻ በደንብ አምቀህ ጠቅጥቀህ እስከ 15 ቀን ከዛ ከ15 ቀን በኋላ ለሚመገቡ ከብት ገንዘቦች ወይም ከፍቶች መስጠት ይቻላል። ይሄን አሁን ባንድ 1 ሜትር ባንድ ሜትር በሆነ ጉድጓድ ማዘጋጀት ይቻላል። ግን እኔ አሁን በ 10 ኪሎ ግራም ገለባ በከሻ አድርገ መስራት ይችላል። ስለዚህ የአየር ላይ ገባበት ደግሞ በደንብ ጠቅጥቀህ ማስቀመጥ ይቻላል። ስለዚህ ይሄን ደግሞ የናውን በደንብ ታስራለህ። አየር እንዳይገባበት አድርገህ ታስርና ሆነ ቦታ ላይ ጥሩ ቦታ ላይ ታስቀምጣለህ። አየር ገባበት ስለ ብስባሽ ምናምን ነገር ስለሚፈጠር ይሄን አሁን በደንብ ነው ማሰር ያለብን። ከዛ ከ15 ቀን በኋላ እየቆነጠርን እንሰጣቸዋለን ማለት ነው። ስለዚህ ከዚህ ደግሞ የማይመገቡ እንስሶች አሉ፣ ደግሞ ጉዳት እንዳይደርስባቸው ለምሳሌ በቅሎ፣ አህያ፣ ጥጃ፣ የሚጠባ ጥጃ እነዚህ አይሰጡም። ለምን? ዩሪያው አደጋ ስለሚያደርስ ማለት ነው። በቅሎና አህያም ስለማያመሰኩ እነዛንም ይጻረራቸዋል። እሺ፣ ጥሩ። አሁን የምግብ ዝግጅቱን በጥሩ ሁኔታ አሳይተናል። አሁን የሚደልቡ ከብቶችን እንዴት መምረጥ እንዳለብን ብትነግረን። እሺ፣ ጥሩ። አሁን የምንመርጣቸው በሶስት አይነት መንገድ ነው የምንመርጣቸው። አንደኛ በእድሜያቸው፣ በዝርያቸውና በክብደታቸው መምረጥ ይቻላል። ጥሩ። አሁን በከብቶች ማድለብ እንደተሰማራ አሳይተናል። ጥሩ የሆነ ነገር ነው ያለው። ስለዚህ ከዚህ ተጠቃሚ ነኝ ወይም ለሌሎች ያስተምራን ብለህ የምታስበው ነገር ያገኘኸው ጥቅም ምን ይመስላል? እስኪ ብትገልጽልኝ። ጥሩ። አሁን ይሄ ያለው ጥቅም አሁን ለምሳሌ አሁን ጀምሬዋለሁ፣ ግን አሁን ባለፈው ማክሰኞ እንኳን የሸጥኩት አሁን በ6 ሺህ ብር ገዝቼ በ13 ሺህ ብር ሽጫለሁ። ስለዚህ ይሄ አሁን ሰፊ ትርፍ እንዳለው ነው የሚያሳይ። እሺ እያሱ፣ እስካሁን ላደረክልን ገለጻ፣ በከብቶች ማድለብና በምግብ አዘገጃጀት ላደረክልን ገለጻ በወረዳይና በቀበሌ ስም በጣም አመሰግናለሁ። አመሰግናለሁ። ጥሩ። እስካሁን እንደተገለጸው አንድ ማድለብ የሚፈልግ አርሶ አደር ማድረግ የሚገባው አብዛኛውን አርሶ አደሩ ገልጾታል። በተጨማሪ ማድለብ የሚፈልግ ሰው መጀመሪያ የከብቶቹን መኖሪያ ማዘጋጀት አለበት። ከዛ መቀጠል ምግብ ነው ማዘጋጀት ያለበት። ምግብ ካዘጋጀ መኖሪያ ካዘጋጀ ቀጥታ ወዴት ነው መሄድ ያለበት? ከብቶቹን መምረጥ ነው። ከብቶቹን ሲመርጥ በሶስት መንገድ መምረጥ ይችላል። አንደኛ በእድሜያቸው፣ ከእድሜያቸው አንጻር እድሜያቸው ስንል በጣም አሮጌ ያረጁ ወይም በጣም ጥጃዎች መሆን የለባቸውም። ያረጁ ከሆነ የሚጠቀሙት ምግብ ለስብ ወደ ስብ ነው የሚቀይሩት። በጣም ህጻናት ከሆኑ ደግሞ ለእድገት ነው የሚጠቀሙበት። ስለዚህ ቢያንስ ከሶስት እስከ ስምንት ዓመት የሚሆኑትን መምረጥ ያስፈልጋል። በክብደት የምንመርጠው በጣም የከሱ ከሆነ የማወፈሪያ ጊዜያቸው ወይም የማድለቢያ ጊዜያቸው ይጨምራል። በጣም የወፈሩ ደግሞ ከሆነ የምግብ ሁኔታውን እንድንመርጥ ያደርገናል። አርሶ አደር ከብት ማወፈር ከፈለገ ምግብ ግድ ነው። ምግብ ስንል ኃይል ሰጭ ምግብ፣ ገንቢ ምግብ፣ እነዚህ ሚኔራልስ ወይም ማዕድናት የሚባሉትን ማሟላት አለበት። ለምሳሌ ፍሩሽካ ቅድም ያሳየን ነበር። ፍሩሽካ ኃይል ሰጭ ነው፣ የሚገኘውም ከዱቄት ፋብሪካዎች ተረፈ ምርት ነው። ቀጥሎ አልፋ አልፋ አሳይቶናል። በብዛት አልፋ አልፋ የፕሮቲን ይዘቱ ከፍተኛ ነው፣ በመጠኑም ቢሆን ኃይል ሰጭ ነው። አልፋ አልፋ መጠቀሙ አንዱ አማራጭ ነው ማለት ነው። ዝሆኔ ሳር እንዳቀረብላችሁ ዝሆኔ ሳር ነው። ዝሆኔ ሳር ከሌላው በተሻለ በፕሮቲን ይዘቱ ከፍተኛ ነው፣ በካርቦሃይድሬት ወይም በኃይል ሰጭ ይዘቱም ከፍተኛ ነው። ስለዚህ አንዱ አማራጫችን ነው ማለት ነው። ከዛ መቀጠል ሳር ነው ያቀረበልኝ፣ ገለባ ጭድ፣ ገለባ ወይም ጭድ ማለት ነው። ይሄ ጭድ በጣም ዝቅተኛ የሆነ
የምግብ ይዘት ነው ያለው። ይህን ዝቅተኛ የሆነ የምግብ ይዘት ማሻሻል ይቻላል። እንደገለጽላችሁ በዩሪያ ነው፣ በዩሪያ አሻሽሎታል፣ አክሞታል። ዩሪያ ጭዱን በዩሪያ ስናክመው የጭዱን የፕሮቲን ይዘት በጣም ከፍተኛ ያደርገዋል ማለት ነው። ጭድን በዩሪያ ስናክም መጠንቀቅ ያለብን ወይም ማድረግ የሚገባን ነገሮች አሉ። ከነሱ ውስጥ ማድረግ የሚገባን ጭዱን በደንብ በዩሪያ የተበጠበጠው ውሃ እና ጭዱ በደንብ መዋሃድ አለበት። አንድ ቦታ ላይ ከሆነ አንድ ቦታ ላይ ከቆለል ነው አንዱን ውሃውን ወይም በዩሪያ የታከመውን ፈሳሽ ከብቶቹ ሊጎዳ ስለሚችል ሁሉም መሆን አለበት። ለምሳሌ አርሶ አደሩ እንዳሳያችሁ በ10 ኪሎ ግራም ነው ያከመው፣ 10 ኪሎ ግራም ገለባን ማለት ነው። በአጠቃላይ ግን ሰው እንደያቅሙ ለምሳሌ በ100 ኪሎ ግራም ማከም 100 ኪሎ ግራም ጭድን ማከም ከፈለገ 5 ኪሎ ግራም ዩሪያ ያስፈልገዋል፣ 40 ሊትር ውሃ ያስፈልገዋል፣ 100 ኪሎ ግራም ጭድ ያስፈልገዋል ማለት ነው። በዚህ መሰረት ማከም ይቻላል። በሁለት አይነት መንገድ ማዘጋጀት ወይም ማቆየት ይቻላል። አንደኛ እንዳቅመህ በኬሻ ሰውየው እንዳደረገው፣ ሁለተኛ አንድ በአንድ በሆነ ጉድጓድ በኬንዳ የተሸፈነ ወይም በሲሚንቶ የተሰራ መስራት ይቻላል። በሁለት መንገድ ማዘጋጀት ይቻላል። ይህን ስናደርግ ሁሉም አርሶ አደር ይህን አይቼ ዝም ብዬ ለማንኛውም ከብት ትሰጣለሁ ማለት አይችልም። በጣም የከሱ እድሜያቸው ከስድስት ወር በታች የሆኑ ለማያመነጅኩ ወይም ለማያመሰኩ እንስሳት እንደ አህያ፣ በቅሎ፣ ፈረስ እነዚህ አይመገቡትም። እነዚህ ከተመገቡት አደጋ ያደርሳል። ስለዚህ በዚህ መሰረት መጠቀም ይቻላል። ኢፌክቲቭ ወይም ውጤታማ መሆን ይቻላል የሚል እንትን ያለው። ሌላው በተጨማሪ ሶስተኛው በዝርያ መምረጥ ነው። በዝርያ ስንል የሚወፍሩ ከብቶች ምን አይነት ዝርያ ናቸው፣ ለዝርያ ለማወፈር የሚያስፈልጉን ለምሳሌ ራያ አለ፣ አፋር አለ። በአካባቢያችን ከደጋ የሚመጡ አሉ። ልክ ከሌላው የተሻለ የትኛው ነው፣ በጎኑ ስፋቱ፣ በቁመቱ የትኛው የተሻለ ነው ብለህ መወሰን ያስፈልጋል። ዝርያ ስንል እንደዚህ ለማለት ሲያስፈልግ ነው ማለት ነው። ያው እስካሁን እንደገለጽኩላችሁ ማድለብ ብዙ ካፒታልም አይጠይቅም። በሁለት በሶስት መጀመር ይቻላል። ስለዚህ ከዚህ አርሶ አደር የምትማሩት ነገር ምንድን ነው? በቀላል ወደ ስራው ገብቷል። ለምሳሌ ቀደም እንደገለጸልን አንድ በሬ እንኳን ሸጬ 6000 ብር የገዛሁትን 13000 ብር ሽጫዋለሁ። 1000 ብር ወጪ አድርጌ ወደ 6000 ብር አካባቢ ትርፋለሁ ማለት ነው። ስለዚህ ይሄ አንዱ ማሳያ ነው። ሌላው አርሶ አደር ከሌላው ስራ ጎን ለጎን ከእርሻው ስራ ጎን ለጎን ውጤታማ ሊሆን ይችላል፣ እንደዚህ አይነት የማድለብ ስራ ከሰራ ማለት ነው። ስለዚህ ይህን ከሰራችሁ ውጤታማ የባለሙያ ምክር ከሰማችሁ፣ የሞዴል አርሶ አደሮችን ምክር ከሰማችሁ፣ የነሱን ተሞክሮ ምክር ከሰማችሁ ውጤታማ የማይሆንበት ምክንያት የለም። ይህን ደግሞ እንደምታስተናግዱት ወይም እንደምትሰሩት ባለሙሉ ተስፋ ነኝ። አመሰግናለሁ።